ለመላው የክርስትና እምነት ተከታዮች እንኳን ለብርሃን ትንሣኤ አደረሳችሁ ለማለት እፈልጋለሁ። በተለይም ለዩኒቨርሲቲያችን አባላት፣ በተጨማሪም ዩኒቨርሲቲያችን ምሩቃን አሁን እያከበር ነው ያለነው በዓል በኮሮና ቫይረስ ምክንያት ትምህርት አቋርጠን ስራዎቻችንም በተወሰነ መልኩ ቀንሰን በዋናነት በማህበረሰብ አገልግሎት እየተሳተፍን ያለንበት ወቅት ነው። ስለዚህ እንደ ዩኒቨርሲቲያችን ያው በሀገራችንም ለየት ባለ መልኩ እያከበር ነው ያለው በዓል በተለየ መልኩ ሁላችን የጀመርናቸው በተለይ የምርምርና የማህበረሰብ አገልግሎት ስራዎቻችን እንድናጠናክር ነው። በዋናነት ትምህርት ካቋረጥ ጀምሮ በርካታ ስራዎች በክልሉም ለሀገሩም እየሰራን አለን። እነዚህ የሰራናቸው ስራዎች እንግዲህ አጠናክረን ልንቀጥል ይገባል። የዚህም በተለይ በኮሮና ቫይረስ ወረርሽኝ ምክንያት አዳዲስ ደንቦችም አዋጆችም ወጥቷል። ያ የሚፈጥሯቸው ማህበራዊና ኢኮኖሚያዊ ተጽዕኖዎችም ሁላችን እየተጋገዝ ልንፈታቸው የሚገቡ ይሆናሉ። ከዛ በተጨማሪ እንደ ዩኒቨርሲቲ የጀመርናቸው በዚህ ዙሪያ ያሉት የምርምርና የማህበረሰብ አገልግሎቶችም በጣም አጠናክረን በተለይ ደግሞ ለውጥ ሊያመጣ በሚችል መልኩ ይሄ በወረርሽኝ ምክንያት ያጋጠመን ችግር እንደ አንድ ትልቅ እድል ተጠቅመን በተለይ ትምህርት በኦንላይን የምንጀምርበት እንትኑ ከሳይንስና ከፍተኛ ትምህርት ጋር ተስማምተናል። ስለዚህ በተለይ የድህረ ምረቃ ፕሮግራሞች የማስተርስና የፒኤችዲ ፕሮግራሞች አሁን ሲሪየስ በሆነ የኦንላይን ትምህርት እንቀጥላለን። ስለዚህ ለዚህ የሁሉም የዩኒቨርሲቲያችን መምህራን፣ የዩኒቨርሲቲያችን አስተዳደር ሰራተኞች፣ ተማሪዎቻችን ተሳትፎ በጣም አስፈላጊ ደግሞ ከዛ በተጨማሪ በተለይ በመቀለ የዩኒቨርሲቲያችን ማህበረሰብ እያደራጀን የተለያዩ ስራዎች ለመስራትም ኦልሬዲ እቅድ ይዘን ከሰኞ ጀምሮ በተጠናከረ መልኩ እንቀጥላለን። ስለዚህ ይህን ሁላችን ልንተገብረው ይገባል። ዋናው ትልቁ ነገር የኛ አቅም መከላከል ላይ ነው። ስለዚህ ኮሮና ቫይረስ መከላከል የሚቻልባቸው መንገዶች በሙሉ ይታወቃሉ። በየጊዜው መታጠብ ያስፈልጋል፣ ርቀታችን መጠበቅ ያስፈልገናል፣ አለመጨባበጥ። ከዛ በተጨማሪ ግን በዓለም የጤና ድርጅት፣ በሀገራችን የጤና ሚኒስቴር፣ በክልሉ የሚወጡ የተለያዩ መመሪያዎችና አዋጆች መመሪያዎችና ደንቦች ደግሞ በጥብቅ ልናከብራቸው ይገባል። ምክንያቱ ይሄ ቫይረስ ሰው እየገደለ ነው፣ በተለያዩ ሀገሮች እየሰማን ያለ። ስለዚህ በኢትዮጵያም ኦልሬዲ ሰው መሞት ጀምሯል። ይህን ቤታችን ደጃፍ ላይ ያለ በሽታ ሁላችን ልንከላከለው ይገባል። ስንከላከል ራሳችን ስንጠብቅ ራሳችንም ማህበረሰብ እንጠብቃለን። ከዛ በተጨማሪ የጤና ባለሙያዎቻችን ናቸው ፎርፍሮንት ላይ ያሉት ይህን ሕክምና በመከላከል ዙሪያና አንደኛው ለእነሱ ያለን አድናቆትም እንደ ዩኒቨርሲቲ መግለጽ እፈልጋለሁ። ከዛ በተጨማሪም ያው ራሳቸውን እንዲጠብቁ ይሄ ወረርሽኝ አልፎ ደግሞ ቀጣይ መደበኛ ስራዎቻችን እንደምንቀጥል ባለሙሉ ተስፋ ነኝ። መልካም በዓል። ሁላችን ራሳችን ጠብቀን ወደ ቀጣይ ስራዎቻችን ቶሎ የምንመለስበት ጊዜ ያብቃን ማለት እፈልጋለሁ። አመሰግናለሁ።